አንዱ የቦሌ ልጅ ሲጠየቅ አባዮሽ ጨፍረሽ ነው ያደግሽው ስትባል እንዴ ገና አልጀመርኩትም እኮ ቀልዶ ነው ተረፍክ አይዞ ለማንኛውም የቦሌ ልጅ ነች አባዮሽ ጨፍረሽ ታቂያለሽ ተብላ ቃለ መጠየቅ ስትደረግላት እኔ አልጨፈርኩም አልችልም ምን ነው አይ ግጥሙ ለኛ ይሆን ግጥሙ በአጠቃላይ ለሀብታም ቤተሰብ አይሆንም እንኳን ቤትና የለኝም አጥ ባይሆን እንኳን ፕሌንና የለኝም መርከብ በሚል ለሀብታም ለቦሌ ልጅ አስባችሁቷል ሁለት ቤት አባቷ ኖሮት ሰው ቤት ሄዳ እንኳን ቤትና ቤት ነው ነገሩ ለማንኛውም ማመቱን በሳቅን ጀምረው ደስ ይላል እናንተ መስኪ አግሷቸው እልጭ ምንድነው እንደዚህ የሚያስቃችሁ አመቱን በሳቅን ጀምር ብለ አሃ የሐረር ልጆች ናችሁ አብረን ሳቃ